ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ዛሬ ይዤላችሁ የመጣሁት አሮጌ ስልክ ካላችሁ እሱን በመጠቀም የራሳችሁ የሆነ ሰኪዩሪቲ ካሜራ ቤታችሁ ሆናችሁ ማዘጋጀት ትችላላችሁ ከአሮጌ ስልክ ወይም ደግሞ ትርፍ ስልክ ካላችሁ እሱን በመጠቀም ማለት ነው። ይሄን ለማድረግ ምንድነው የሚጠበቅባችሁ? ስልካችሁ ላይ ድሮይድ ካም የሚባል አፕሊኬሽን አለ። እሱን ኢንስቶል ታደርጋላችሁ። የሚታያችሁ ከሆነ ድሮይድ ካም ይላል እዚህ ጋር። እሱን ኢንስቶል ካደረግን በኋላ እንከፍተዋለን። ስንከፍተው ዋይፋይ ካለ ዋይፋይ ኮኔክቲቪቲ ይፈልጋል። ዋይፋይ ኮኔክት ታደርጋላችሁ በዚህ አይነት መሰረት ማለት ነው። ዋይፋይ ከሌላችሁ ግን ኬብል መጠቀም ይጠበቅባችኋል። ኬብላችሁን ከኮምፒውተራችሁ ጋር እና ከስልካችሁ ጋር ማገናኘት ትችላላችሁ። ካልሆነ ግን ዋይፋይ የምትጠቀሙ ከሆነ አንድ አይነት ዋይፋይ ነው የሚሆነው። አንድ አይነት ዋይፋይ እየተጠቀማችሁ ከሆነ ስልካችሁንና ኮምፒውተራችሁን አንድ ጋር በማናበብ መመልከት ትችላላችሁ ማለት ነው። ኮምፒውተራችሁም ላይ ድሮይድ ካም የሚባል አፕሊኬሽን ኢንስቶል ታደርጋላችሁ። ከጎግል ላይ ፍሪ ዳውንሎድ ብላችሁ ኢንስቶል ማድረግ ነው። ከዛ ስትከፍቱት ስታርት የሚል አለ እዚህ ጋር። አይፒውን ይይዛል እዚህ ጋር እንደምትመለከቱት ስታርት እንላለን። ዩኤስቢ ኬብል ከሆነ የምትጠቀሙት ኮኔክት ኦቨር ዩኤስቢ ብላችሁ ስልካችሁን እና ኮምፒውተራችሁን በኬብል ማገናኘት ይጠበቅባችኋል ማለት ነው። ስለዚህ እንደምትመለከቱት እዚህ እኔ ኮኔክት አድርጌያለሁ። የሆነ አይፒ አለ እዚህም ጋር ተመሳሳይ አይፒ ነው ያላቸው። ከዛ ስታርት እንላለን። ስታርት ስትሉት ሁለቱም ጋር እኩል ይጀምርላችኋል ማለት ነው። እኩል ይጀምርላችኋል እንደምትመለከቱት። የምትፈልጉትን ነገር እንደዚህ መቅረጽ ትችላላችሁ ማለት ነው። ይሄን እየቀረጽኩ ያለሁት አሁን በስልኬ ነው። ስልኬን ወደ ማንቀሳቀስበት ቦታ በሙሉ ሪከርድ ያደርግልኛል ማለት ነው። ስለዚህ በዚህ አይነት መሰረት የምትፈልጉት ቦታ ላይ ስልካችሁን ወስዳችሁ ታስቀምጣላችሁ፣ ሪከርድ ያደርግላችኋል ማለት ነው። ይሄን ነው ዛሬ ላስተዋወቃችሁ የፈለኩት። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።